ተወደዳችሁና የተከበራችሁ የዩቲዩብ ቻናል ተከታዮቻችን እንደምናላችሁ እንኳን ደህና መጣችሁ ለናን ለዩቲዩብ ቻናላችን አዲስ ሆናችሁ ካላችሁ ዩቲዩብ ቻናላችንን ሰብስክራይብ በማድረግ ከዛ ሜድወል ምልክቷን በመጫን ቤተሰብ እንድትሆኑ በክብር ጋብዘናችኋል። አማጮች ዛሬ ለእናንተ በተሰሙት መልካም ነው ብዬ አስኩላችሁን መረጃ ወይንም መልእክት ወደ እናንተ ማስተላለፌን ጀምራለሁ። ከተመቻችሁ ይህን ቪዲዮ ላይክ ማድረግና አትርሱ። የሴት ልጅ ስሜት የሚያጠፉ የወንድ ልጅ መጥፎ ባህሪያት ምን ምን ናቸው የሚለው ነው ዛሬ ለእናንተ ላጋራ የወደድኩት። እንግዲህ በትዳር ህይወት ስንኖረ ወይንም በጓደኝነት ስንኖር በውስጣችን ስሜት አለ። ስሜት ከሌለ ደግሞ አብሮ ለመኖር ትንሽ ያዳግታል። ስለዚህ የሴት ልጅ ስሜት የሚያጠፉ ሴት ልጅ ስሜት አልባ እንድትሆን የሚያደርጉ ሴት ልጅ በስሜት እንድትግል የማያደርጉ የወንድ ልጅ ባህሪያት ወይንም ስህተት ምንድን ናቸው የሚለውን ወደ እናንተ የማጋራችሁና አድማጮች እንግዲህ መጀመሪያ ላይ የምናገኘው የአፍ ንጽህናን አለመጠበቅ ነው። ትልቁ ዋናውና ሊጠቀስ የሚገባው ወንድ ልጅ ጥርሱን የማይፈግ፣ አፉን የማያጸዳ፣ በልቱ የማይቆጠመጥ፣ የራሱን ንጽህና የማይጠብቅ ከሆነ ለሴት ልጅ በጣም አስቸጋሪ ነው። ምክንያቱም ሴት ልጅ በስሜት ስትግል፣ ወደ ስሜት ስትገባ መሳሳም ግድ ነው። ሳይሳሳም መቼም ወደ ስሜት መግባት የለም። ስለዚህ የአፉን ንጽህና የማይጠብቅ ከሆነ ደግሞ ሊሰማት በሚጠጋ ሰዓት ያን የአፉ ጠረን ሲሸታት ስሜቷ ሙሉ በሙሉ ይሞታል ማለት ነው። ወይንም ተነስቶ የነበረው ስሜቷ እንደገና ወደ መቀዝቀዝ ይሄዳል። ሁላችሁም እንግዲህ አንድ ሰው ከጎናችሁ አፉ የሚሸት ሰው ካለ ምን ያህል ስሜት እንደሚሰማችሁ ማገናዘብ አይከብድም። ስለዚህ አንዱና የመጀመሪያው መጠጥ ሊጠጣ ይችላል፣ ወይንም ጫት ሊቅም ይችላል፣ ሽሻ ሊያጨስ ይችላል፣ ሲጋራ ሊያጨስ ይችላል። የነዚህ ሁሉ ሽታ ወደ ሚስቱ ሲጠጋ የሚስቱን ስሜት ይጎዳል። ወደ ስሜት እንድትሄድ አያደርጋትም። ምክንያቱም የሚሸታት ነገር ካፉ የሚወጣው ጠረን ጥሩ ስላልሆነ ወደ ስሜት እንዳትገባ ያስቸግራታል ማለት ነው። በሁለተኛ ደረጃ የምናገኘው የሴቷን ወይንም የጓደኛውን ወይንም የፍቅረኛውን ስስ ቦታዎች አለማወቅ ነው። ሴት ልጅ የት ቦታ ነው ስትነካ የምትወደው? የኔ ሚስት የት ቦታ ላይ ስነካት ደስ ይላታል? ወይንም የኔ ፍቅረኛ ምኗን ስነካት ነው የበለጠ ደስ የሚላት? የማትወደውስ ምንድን ነው የሚለውን ለይቶ ማወቅ አለበት። ለምሳሌ አንዳንድ ሴቶች ብልታቸውን ፊንገር መደረግ ወይንም ወንድ ልጅ በጣቱ ብልታቸውን ፊንገር በሚያደርግበት ሰዓት ስሜት አልባ የሚሆነዋለ ደስ የማይላቸዋሉ እና የአንተ ሚስት የትኛውን ነው የምትወደው? ጡቷን ስትነካት ነው? ብልቷን ስትነካት ነው? ስትስማት ነው? እነዚህን ነገሮች ለይቶ ማወቅ ያስፈልጋል። እነዚህን ነገሮች ለይተ ማታ ከሆነ ደግሞ ያችን ልጅ ወደ ስሜት እንዳትገባ እንቅፋት ይሆንባታል። ሌላው ከዚሁ ጋር ተያይዞ ሊነሳ የሚችለው ነገር ፖዚሽን ነው። ሁሉም ሴት አንድ አይነት አይደለም። ሁሉም ሴት ሁሉም ፖዚሽን ይመቸዋል ማለት አይደለም። ፎር ኤግዛምፕል መውሰድ እንችላለን። ሴት ልጅ አፈንድዳ ወይንም አጎንብሳ ሴክስ መደረግ የማይፈልጉ ሴቶች አሉ። ከላይ መሆን የማይፈልጉ ሴቶች አሉ። ቁመው መደረግ የማይፈልጉ ሴቶች አሉ። መብራት እየበራ ሴክስ ማድረግ የማይፈልጉ ሴቶች አሉ። ስለዚህ ያንተ ሚስት ወይንም ያንተ ፍቅረኛ የምትፈልገው የትኛውን ነው? ለምሳሌ አጎንብሳ መደረግ የምትፈልግ ከሆነ ደስ ብሏት ነው የምታደርገው። አጎንብሳ መደረግ የማትፈልግ ከሆነ ያን ነገር እንኳ ለማድረግ በምትፈልግበት ሰዓት ፊቷ ደስተኛ አይሆንም። እንዳታረግ የተለያዩ ምክንያቶችን ታቀርብልሃለች። ያ ማለት ምንድን ነው? ይቺ ልጅ ያንን ነገር ማድረግ አልፈለገችም። ስለዚህ ያን ነገር ማቆም አለብህ፣ ወዲያው ማቆም አለብህ። የማትፈልገውን አይነት ፖዚሽን እንድትጠቀም ማድረግ የለብህ። ለምሳሌ መብራት እየበራ ማድረግ የማትፈልግ ከሆነ በግድ እንኳ እንድታደርግ ብትገፋፋት ቴንሽኗ ሌላ ቦታ ስለሚሆን ወደ ስሜት አትገባም፣ እርካታን አታገኝም ማለት ነው። ሌላው በመጨረሻ ላይ ላስቀምጥላችሁ የምፈልገው ዋናው ነገር ምንድን ነው? ሴቶች በተፈጥሮ እራሳቸውን ኮንሰንትሬት አድርገው ወይንም ወደ ስሜት ውስጥ ለመግባት ረዥም ጊዜ ይወስድባቸዋል። አንዳንድ ወንዶች ደግሞ ቶሎ ቸኩለው ወደ ሴክስ የሚገባሉ። ያ ደግሞ ትልቁ ስህተት ነው። ምክንያቱም ሴት ልጅ ወደ ስሜት ለመግባት ረዥም ሰዓት እንደሚወስድባት ሁሉ ወንድ ልጅ ደግሞ ወደ ስሜት ለመግባት በጣም ትንሽ ነገር ነው የሚፈልገው። ስለዚህ አንተ ትንሽ ነገር ስለሚበቃ እሷ ብዙ ነገር ስለሚያስፈልጋት መጀመሪያ ፕሮሲጀሩን መከተል አለብን። ስምሃት፣ አቅፋሃት፣ አጫውታሃት፣ ወደ ስሜት አስገብታሃት፣ ማሳጅ አርጋት፣ የተለያዩ ትሪትመንቶችን ካደረካት በኋላ ወደ ሴክስ ለመግባት መሞከር ግድ ይላል ማለት ነው። አድማጮች የምትጠይቁት ጥያቄ ካለ ኮሜንት ላይ አስቀምጡልኝ። ይሄ ቪዲዮ ከተመቻችሁ ደግሞ ላይክ ማድረግን አትርሱ። በተረፈ በያላችሁበት ሰላማችሁ ይብዛ።